ሰነድዬ እንጂ እንዴት ነሽ? ማንስ ልጅ ወለድሽ እንዴ? እንዴት የሚያምር ልጅ ነው? ወለድሽ እንዴ ሰነድ? በሰላም ነው ግን አመጣጥሽ? አስደነገጥሽኝ እኮ። ለዛ ነው እንዴ ገና ስታይኝ ልብስ ስኪውጣ ድረስ የደነገጥሽው? አይዞሽ ዘመዶቻችን በጣም ደህና ናቸው። ስልክሽን በቀጠቅጥ በቀጠቅጥ አላነሳልሽ። ልጄ ግን ደህና ናት? ሰብሊ? አዎ ትደውላለች። ሰብሊ ደህና ናት። አረ እንደውም ለልጇን ብር ልካለች። ከመጣሽ አይቀርማ ይዘሽ ትቻለሽ። ድምጿንም ከሰማ 2 ዓመት አለፈኝ። እንደው በህይወት አለች ግን? ምን ማለትሽ ነው ታለም? በህይወት ሳትኖር እንዴት ብር ትልካለች? ስልካችሁ አልሰራ ብሏት ነው እንጂ እሷ በጣም ደህና ናት። እንደው በእኔ እንኳን ብትጨክን በልጇ ጨክና ይህን ያህል ጊዜ ትቆይ ነበረ? እንደው ባይመቻት ነው እንጂ። አረ እባክሽ ምን ማሟረት ነው? ሰብሊ በጣም ደህና ናት። በየጊዜው ነው እኔ ጋር የምትደውለው። አንድም ስልክሽ አልሰራ ብሏታል ስለሽ ነው ድምጿን ለመስማት የመጣሁት። እስኪ ለእግርሽም ውሃ ላምጣልሽ፣ የሚበላም ነገር ላቅርብልሽ። አይ ተይ ትንሽ ልረፍ። እኔ የምልሽ የማን ልጅ ነው? ምን እባክሽን፣ የተከራይ ልጅ ነች። የተከራይ ልጅ ባሏ ጥሎባት ሄዶ እሷ ስራ ስለሄደች እኔ ሊያዝላት ብዬ ነው። የማይደበዝዝ መልካምነት። ዛሬም የድሮዋ ሰነዱ ነሽ። ግድ የለሽ፣ ለእግርሽ ውሃ ላምጣልሽ፣ የሚበላም ላቅርብልሽ። ምግቡን ተይውና ባይሆን ለእግሬ ውሃ አምጪልኝ። ኧረ ቆይ ልጁን እናስተኛውና በዛው የልጅ ልጇ ነው። ከአንድ አመት ከስድስት ወር በፊት አረብ ሀገር እያለው በአሰሬ ተደፍሬ የወለድኩት ልጄ ነው። አሰሬ ማርገዜን እንዳወቀ ወዲያውኑ ነበር ወደ ሀገር ያሳፈረኝ። የስድስት ወር ደሞዜን ሳይሰጠኝ የባሏን ልጅ በሆዴ እንዳረገዝኩኝ ወደ አዲስ አበባ ገባሁ። ስልክሽ ምን ሆኖ ነው የማይሰራው? ባትሪ ዘግቶብኝ ነው። አስቸገረሽ እንዴ? ሂጂ ላጥበው ወይ ማጥባት። አሁኑኑ ቶሎ ከዚህ ሂጂ። ምን ነው ችግር አለ እንዴ? እናትሽ ከክፍለ ሀገር መጥታለች። ምን ምን ነው ልጄ ደህና አይደለም እንዴ? ተረጋጊ፣ ደህና ነው ተመስገን። እና ለምን መጣች? እኔ ምልሽ ባቢን ስታየው ግን ምን አለች? የተከራዬ ልጅ ነው ብያታለሁ። ለነገሩ ምን ታርግ፣ አልፎ አልፎ ገንዘብ ብትልኪም ድምፅሽ ግን ጠፋባት። እኔ ጋር ትደውላለች ስላልኳት ነው ድምፅሽን ለመስማት የመጣችው። ወይኔ እናቴ፣ እኔ እንደዚህ ልሳቀቅልሽ፣ እኔ እንደዚህ ልጎሳቆልልሽ። ድብብቆሹ ግን እዚህ ጋር ቢያበቃ አይሻልም? በቃ እውነቱን ተናገሪና ወደ ቤትሽ ተመለሽ። የትኛውን እውነት ነው የምናገረው? ልጅሽን እዚሁ ነሽ አርፈሽ አሳድጊ ስትለኝ እኮ ነው አይሆንም ብዬ አንድ ያላትን ጊደር አሽጬ አረብ ሀገር የሄድኩት። አንቺም እኮ ይሳካልኛል ብለሽ ነበር ከሀገር የወጣሽው፣ ግን አልተሳካልሽም። ታዲያ ምን ታደርጊያለሽ? ምንም ባላደርግም ባዶ እጄን፣ ያውን ደግሞ ዲቃላ ይዤባት እንደገና አይኗን ማየት አልችልም። ለማንኛውም እሷ ከቤተ ክርስቲያን ሳትመጣ ቶሎ ከዚህ ሂጂ። እዚሁ ደውልልሽና ታገናኝኛለሽ። ቢያንስ ከዚህ ሀገር እንደተደወለላት አታውቅም። እንኳን መጣች፣ እኔም ድምጿን አፍቆኛል። ክፍለ ሀገር ነው ተወልጄ ያደግኩት። በልጅነቴ ተድሬ የስድስት ዓመት ወንድ ልጅ አለኝ። ከአራት ዓመት በፊት ባለቤቴን በሞት ስነጠቅ እዳዬ በሙሉ የተረፈው ለእናቴ ነበር። የደረሱ እህትና ወንድሞች ቢኖሩኝም የራሳቸውን ህይወት ነው የሚመሩት እንጂ እኔን አይረዱኝም። ባል ያስቀመጠልኝ ቋሚ ንብረት ስላልነበረ እናቴ በምታከራየው የቤት ክራይና እኔ ጉሊት በመሸጥ ነበር የምንተዳደረው።
የዚህን ጊዜ ነበር ወደ አረብ ሀገር የሚሄድ ሐሳብ የመጣልኝ። ለኔ ለልጆቼም የተሻለ ነገር ለማምጣት ግን አልሆነ። እኔ ግን አሁንም አክስትሽን ነው የምደግፈው። እስከመች ነው እንደዚህ የምትኖሪው? ለእናንተ ቀላል ነው አይደል? ለነገሩ በራስ ካልደረሰ መፍረድ ቀላል ነው። እስኪ ራስሽን ተመልከቺ። አሁንም ቢሆን እኮ ከአረብ ሀገር ያልተናነሰ ህይወት ነው እየኖርሽ ያለሽ። አሁንስ ለራሴ የምኖር ይመስልሻል? ለእናቴና ለልጄ ስል ነው እየተነፈስኩ ያለሁት። እናትሽም እኮ ብትሆን እንደዚህ ህይወትሽ ተበላሽታ ብታይ ደስ የሚላት ይመስልሻል? ብታይ ቅድም ደውዬላት ድምጿን ስሰማት እንዴት ደስ እንዳለኝ። ልጄ እውነት አንቺ ነሽ? አዎ እኔ ነኝ እማዬ። እኔ ልጅሽ ነኝ። ደህና ነሽ? አሁን ደህና ሆናለሁ። አንቺ ደህና ነሽ የኔ ልጅ? እኔ በጣም ደህና ነኝ። ብታይ እዚህ ተመችቶኝ ነው የምኖረው። ምን ነው ታዲያ ድምጽሽ ስቅ ያዘለሳ? ትንሽ ስራ ሰርቼ ደክሞኝ ነው። ባቢ ደህና ነው? ልጅሽ ናፈቀሽ አይደለ? በጣም። እናት ሰላም ብለሃለች በይልኝ። ለምን የኔ ልጅ መተሽ ልጅሽንም የኔንም አይን አታዩም እንዴ? አንድ ፊቱን ጨርሼ ልምጣ ብዬ እኮ ነው። ግድ የለሽም ልጅ። ሰውና እንጨት ተሰባሪ ነው ሲባል አልሰማሽም? አሰርሽን አስፈቅጅና አንዴ መተሽ የኔ እባክሽ። ስላልቻልኩኝ እንጂ ሳትናፍቁኝ ቀርታችሁ ይመስልሻል? ቆይ ግን ለሁለት አመት አልነበር እንዴ ኮንትራክት ስቴጅ? አራዝሜው ነው። ግን አንቺ እንዴት ነሽማ? ያለሁት ሀገሬ። እኔማ ምን ሆናለሁ ብለሽ ነው? ድምጽሽ ቢጠፋኝ እኮ ነው አዲስ አበባ ድረስ መጥቼ ስንድጋሁኝ ይደወልኩልሽ። አክስቴ ደህና ነች? ምን ትሆናለች ብለሽ ነው? ይኸው የአከራዋን ልጅ ስጠብቅ ትውላለች። አሁን ልጅ ያለው አናከራይም በሚባልበት ዘመን ይኸው እንደሱ አይነትም ሰው አለ። በቃ እማዬ፣ አሰሬ እየጠራችኝ ነው። እሺ፣ እኔ ደህና ነኝ። በቃ አታስቢ። ቻው። ያለሽ እናት ያሳዘነች፣ በጣም አሳዘነች። አንቺስ ታዝኝላችኋለሽ? ባላዝንላት ይሄን ሁሉ መስዋዕትነት ከፍልላት ነበር። ስለዚህ ከዚህ በላይ አታወሻቸዋ። እውነቱ ይበልጥ ይጎዳታል። አትሳሳች ሰብል፣ እውነት ማንንም ጎርታ አታውቅም። ይሄ ደግሞ ምን አድርጊ ነው የሚለኝ? ባይሉ ነው በገንዘብ እንጂ በጉልበት ልገዛዝ የቆምኩ መሰለው እንዴ? ወይ ለምን አስቸገረኝ ብለሽ ለፖሊስ አታመልክች? አርፎ አልቀመጥ ካለ እኔ ራሴ አናቱን በርቅሽለት ሁለተኛ ቤቱ ነው የምገባው። ጎሽ በያ የሰው ሰው ገርልሽ እስር ቤት ልገቢ ነው? ነገሩን አልኩሽ እንጂ የሞተ ሰው ሰውን ይገላል ብለሽ ነው? ቢያንስ ተስፋሽ አብሮሽ ቆይ። መበርታት አለብሽ ጓደኛዬ። አሁንስ ደገመኝ። በጣም እያቃተኝ ነው። ተመስገን እንግዲህ አሁን እንደቀለልን ወደ ሀገር ይመለሳለሁ። መች ልትሄጂ አስብሽ ታዲያ?
እዚህ ከመጣ አይቀርማ የባልሽን ዘመዶች ለቅሶ መድረስ አለብኝ። ወይት ዓለም ደሞ ለተረሳ ለቅሶ ምን አስጨነቀሽ? ተንጂ ስንድ ነፍሱን ይማሮና ባልሽ እኮ ለኔ እንደወንድም ነበር። ቆይ አሁን የሱ ለታ እንደዚህ የሚረሳው ነው? እውነቴን ነው። ባልና ሚስት ከአንድ ባህሪ ቀዳን የሚባለውን ተረት እውነት ሆነ ያገኘሁት እናንተ ጋር ነው። አረ እንደው ረፊ ቢልሽ ነው። እነሱ ራሱ ሟቹን ከረሱት ቆይተዋል። እሄዳለሁ አልኩሽ እንግዲህ። ምን ነው አንቺ ቶሎ እንድሄድ ፈለግሽ? አረ እኔማ እዛ ሰው ከሌለሽ ብዬ ነው እንጂ እዚህ ብትቆይ ደስተኛ ነው። እኔ የምለው ህፃኑ ተኝቶ ነው? አዎ አሁን ገላውን እጥብ አድርጌ ያስተኛሁት። እኔ የምለው እናቱን አላየኋትም። ደውላ ነበርኩ ድንገት ክፍለ ሀገር ሰው ሞትና አሁን ድረሽ ተብላ ነው። እንዴ ልጇን እንኳን መተሳተዩ? እኔ የምልሽ ቆይ ቡና ላፍላልሽ። አይንሽን ግን ምን ሆነሽ ነው? እዛ ምሰራበት ቦታ ሰዎች ተጣሉና ላገላግል ገብቼ። ብስኩት ፋብሪካ ነው ምሰራው አላልሽኝ? መጠጥ ቤት ነው የምትሰሪው? አረ ብስኩት ፋብሪካ ነው እንዴ? እና እዛ ሰው አይጣላም እንዴ? አክስቴን ራቅ ያለ ብስኩት ፋብሪካ ውስጥ ነው ምሰራው ብዬ ዋሽቻት ነበር። ግን በየቀኑ የማመጣውን ገንዘብ እያየች ብትጠራጠርም አንድም ቀን ደፍራ መጠጥ ቤት ውስጥ ነው ወይም ትሰሪ ብላ ጠይቃኝ አታውቅም ነበር። ያ ባይሉ ነው ከኔ ጋር ብቻ ካልሆንሽ ብሎ ፊቴን እንደዚህ በቦክስ ያበለዘው። ለስቃይ የተፈጠረች ነፍስ ይቅርብሽ። ለቅሶውን እነሱ ምረስተውታል ብላ ታሻፈረኝ ብላ ሄደች። ዛሬ እዛ ሳታድራት ቀር። ስለዚህ ዛሬ እዚሁ ከልጄ ጋር ነው ማድረው። ቆይ ይሄን እንኪያሹ። አልፈልግም አልኩሽ አይደለ? ስንቴ ነው የምነግርሽ? እንዲ አክስቴ፣ አንቺ እስኬት ታመጫለሽ? ለልጄ የምታወጪው ወጪስ? የቤት ኪራይ ያለኝ እኔ። ይልቅ አንድ ነገር አስቤ ነበር አንቺ እሺ ካልሽኝ። ምንድን ነው እሱ? እኔ ጋር ባንክ ያስቀመጥኩት ትንሽ ሳንቲም አለ። እና ማሱ ልስጥሽና ከእናትሽ ጋር ወደ አገርሽ ተመለሽ። ባይሆን ደውለሽ ልመጣ ነው በያትና አንዴ ውሸታም አድርግሽኛል በዚህ እድሜ። አይሆንም አክስቴ፣ እኔ ካንቺ ምንም አይነት ገንዘብ አልቀበልም። ሰብለ፣ ለእኔ ማስቢልኝ እንጂ። እንዳስቸገርኩሽ ይገባኛል። እኔ እሱን አላልኩም። በቃ መተኛት አልቻልኩም። መልካም ብዬ ያደረግኩት ሁላ ጥፋት መስሎ እየታየኝ ነው። አንቺ ምንም አላጠፋሽም። እኔ ነኝ እኮ ዋሽልኝ ያልኩሽ። እና መዋሸት ጽድቅ ነው? ለህፃኑም ከሆነ አታስቢ። ጊዜው ደርሶ እውነቱ እስከሚወጣ እዚሁ እኔ ጋ ይቀመጣል። አሁን አንቺ አክስት ነሽ ብትባይ ማን ያምናል? የእህት ልጅ ባይወልዱትም እናት እኮ ነው። እባክሽ የሚበቃሽን ያህል ተጎድተሻል። አልችልም አክስቴ፣ እስካሁን ያደረግሽልኝ ከበቂ በላይ ነው። ካሁን በኋላ ደግሞ ላስቸግርሽ አልፈልግም። ደስ ሲልሽ እናቴ ትያለሽ፣ ዞር ሲልብሽ ደግሞ አስቸገርኩሽ ትያለሽ። አይሆንም አክስቴ፣ በቃ አይሆንም። ባይሆን ቅድም ስለ ልጅ የተናገርሽው ሀሳብ ጥሩ ነው፣ አንቺ ጋር ይሆናል። እንዳንቺ አይነት እናት እስኬት ያገኛል? ስለ ገንዘቡ ያመጣሽውን ሀሳብ ግን አልቀበል። እና እድሜሽን ሁላ እንደዚሁ እንደ ኳተንሽ ልትገፊው ነው? እራሴ በቂ ገንዘብ ማጠራቀም እችላለሁ እኮ። ፊትሽ እንዲህ እስኪበላሽ ድረስ እየሆንሽ ነው ገንዘብ የምታጠራቅሚው? እስኪ ንገሪኝ፣ በትክክል ስራሽ ምንድን ነው? በሰላም ነው ግን ስለ ስራዬ እንደዚህ አጥብቀሽ የጠየቅሽ? እሺ አንዳንዴ ቀል ሊያደርጉልሽ አይችሉም? ያደር ስራ እኮ ይጎዳሻል ብዬ ነው። ለትንሽ ጊዜ ነው፣ ቢያንስ በእጅ ትንሽ ገንዘብ እስኪስ ድረስ። ከዛም በኋላ ወደ እናቴና ወደ ልጅ ይመለሳለሁ። በእርግጥ እንኳን ገንዘብ ላጠራቅም ከሆዴ አልፎ ለልጅ የሚሆን ገንዘብ እያጣው ነው። ግን ከአክስቴ መቀበል አልፈልግም። መልካምነቷን ተጠቅሜ ባዶዋን ላስቀራት አልፈልግም።
ግን እሷ እንዳለችው መጨረሻዬ ምን ይሁን? እናቴም እንደምመጣ ነግረት መምጣቴን በጉጉት እየጠበቀች በተስፋ ማለቋ አይቀርም። ህይወቴ ባህር ማህል በማዕበል እንደተመታ ታንኳ ሆኗል። ወዴት እንደምሄድ መጨረሻዬ ምን እንደሆነ እንኳን አላቅም። የት ሄደሽ ነበር? ግርማ የት አለችሽ እያለ እየጮኸ ነበር። እሱ ደግሞ ምን ልሁን ነው የሚለው? ማታ ባይሉ አንቺን ፍለጋ መጥቶ ነበር። ቤቱን በጥብጦ ብርጭቆን ሰባብሮት ነው ሄደው። ቆይ እሱ ምን አድርጊ ነው የሚለኝ? ግርማ ከክፍላችን ልብስሽን እንዳወጣ አዞኝ ነበር። ይሄም ስራ ሆኖ እያባረረኝ ባልሆነ ቀስ ብለሽ ራስሽ ብታረጋጊው ይሻላል። ለምን ለእኔ ሲል ባፍጢሙ አይተከልም? አሁኑኑ ቤቱን ለቅቄ ልትወጣለሁ። ከቡና ቤት ከወጣሁ በኋላ መንገድ ላይ መስራት ጀምሬያለሁ። ስሙ ቁሙልኝ ይባላል። መንገድ ላይ መኪና እያስቆምን ቢዝነስ ስለምንሰራ ነው ይሄ ስም ይወጣልን። ጊዜ ጉልበታም ሲሆንብን ባለ ብዙ ስም ያደርግሃል። እንዴት ዋልሽ አክስቴ? ምን ነው ህዘሻል? ብታይ ዛሬ እንቅልፍ ባይኔ ሳይዞር ነው ያደረኩት። እንጂ እማዬ፣ በስተ መጨረሻ የናፈቋት ልጅ አገኘሁ። ብስኩት ፋብሪካ ነው ሰራለ ያለችኝ። ለካ መጠጥ ቤት ነው እንደምትሰራ። እውነቱ ይሄ ነው እንዴ? ለካ ሰብለን ሳገኛት መጀመሪያ ላይ ተጎድታና ተቆሳቅላ ነበር። የሆነ ትልቅ ሻንጣም ይዛ ነበር። እንዴት ዋልሽ? ምን ሆነሽ ነው የምታለቅሽ? ምናልባት በሰላም ወደ ሀገሬ ስለገባው የደስታ አምባ ይሆናል ማነቡ። ከውጭ ነው የመጣሽው? ዛሬ ነው ከአረብ ሀገር የገባሁት። እና ታዲያ እዚህ ዘመድ ምናምን የለሽም? ቤተሰቦቼ ክፍለ ሀገር ናቸው። እዚያ አክስቴ ናት ያለችው። በዚህ ሁኔታ ደግሞ እሷ ጋር መሄድ አልችልም።
እስኪ ምንድነው እሺ ለኔ ንገሪ አርግዣለሁ ባሰሪ በግፍ ተደፍሬ ነው ያረገዝኩት ምን ከዛ ሳራ ወደ ተከራየችው ቤት ወስደኝ የሚያስፈልገኝን በሙሉ ነገር ያደረገችልኝ ለትንሽ ጊዜ ቤቷ አሳረፈችኝ ወደ አክስቴ ጋር እንደሄደ ገፋፋችኝ እሷ ነበረች በርግድ ሳራ እንደሷ ሴተኛ ዳር እንደሆነ አትፈልግም ነበር ለቤተሰቦቼ አዲስ አበባ ሆኜ አረብ ሀገር እንዳለው የማስመሰሉም ሐሳብ የኔ ነበር ሳርዬ ወደ ቤተሰቦቼ ተመልሼ ህይወትን እንዳዲስ እንድጀምር ነበር ፍላጎቷ እኔም ይሄን የሞኝ አስተሳሰብ አንተታ ወደ ቤተሰቦቿ እንድትመለስ ደጋግሜ ነግሬያት ነበር እግሬ ላይ ተደፍታ ቀበሪኛለችኝ አሁን ግን ይቆጨኛል ምናልባት የዚህ ክፉ ሐሳብ ተባባሪ ባልሆን ህይወቷ ባልተበላሸ ነበር አሁንም ቢሆን እኮ ካሰብንበት ህይወቷን መስመር ለማሳዝ ጊዜ ያለን ልክ ነሽ ልጄ አይኔ እያየ ከዚህ በኋላ እንደዚህ አይነት ህይወት ውስጥ ገብታ ስትበላሽ ማየት አልፈልግም። እና እኔ ምን ላግዝሽ? ሰብለት ነው ያለችው። እንደዚህ ሆነሽ ሳይሽ ራሴ መቆጣጠር አቃተኝና ሁሉንም ነገር ለታለም ነገርኳት። ለምን ልጅ? ለምን አበባይ? ለኛኩ ከማንም በላይ አንቺ ትበልጭብናለሽ። እንደው ምን ስትይ ነገር አሰብሽ ነው ልጅ? 3 አመት ሙሉ ሰርቼ ገንዘብ ሳልይዝ በባዶ በዛ ላይ ተጨማሪ ልጅ ይዤ ፊትሽ መቅረብ ስለከበደኝ ነው። ምን ቦታሽ ተሳቀቂ ልጅ እንደዚህ ያደረጉሽ ሰዎች አንገታቸውን ይድፉ እንጂ አንቺ በምን ስራሽ ታፍሪ በምን ስራሽ አንገትሽን ትደፊ በቃ አሁን ሁሉንም ነገር ትተን ስለ ነገ እናስብ እኔ እንደሆነ ልጅን ሳልስ ከዚህ ንቅንቅ አለል ለሰብለም ነግሬያት ነበር እኔ ጋር ትንሽ የተጠራቀመ ገንዘብ አለ እሱን ልስጥሽና ወደ አገርሽ ግቢ ብያት ነበር እኮ ባይሆን ካረብ ሀገር እንደመጣሽ አስመስለሽ ወደ ሀገርሽ ግቢ ብያት ነበር። ልጅስ? ልጁ ለጊዜው ኔጋ መሆን ይችላል። እናቱ ያለች? አንቺ እስካሁን ያረግሽው በቂ ነው። ከዚህ በኋላ እኔ አለሁ። ከፈለገ ሰው ይፈልገውን ይበል። እታለ፣ እባክሽ ለልጅሽ ሞራል አስቢ። ሁሉም እኮ እውነት እያደር መጥራቱ አይቀርም። ጊዜው ሲደርስ የሚሆነው ሁሉ አይሆናል። ይልቅ ገንዘቡን ከባንክ ላውጣልሽና ክፍለ ሀገር ይዘሽ መጥተጂውን አንዳንድ ነገር ገዛስተሽ ትሄጃለሽ። ምን እንደምልሽ አላቅም እናቴ ልጅ። ተከፍሎም ማያልቅ ተቆጥሮም ማያልቅ ዳን ይጨንሽብኝ። እኔማ አቅም የለኝም እሱ ይክፈልሽ። እማዬ እስኪ ደግመሽ ቀፊ እሺ ልጅ። አይ በቃ እንግዲህ ያለቀሳችሁ እናንተ ደግሞ ቤቴን የለቅሶ ቤት ልታረጉት ነው እንዴ? ልጄ እንዳትቀሰቅሱብኝ ይልቅ ያለቀሳችሁ። ሁሌም ከጨለማ በኋላ ንጋት አለ። እንደ ጨለሙ የሚቀሩ የሚመስሉ ምሽቶች ሁሉ ሰዓታቸውን ጠብቀው በብርሃን መሸነፋቸው አይቀርም። ባክስቴር ዳታ ዛሬ ከናቴና ከልጄ ጋር አዲስ ህይወት ጀምሬያለሁ። ለካ የተሸነፍኩ ሲመስለኝ እየበረታው ነበር። ትላንት ከከፈልኩት መስዋዕትነት ይልቅ ዛሬ ወሰንኳት አንዷ ውሳኔ ህይወቴን ወደ ትክክለኛው መንገድ መርታዋለች።